ስሜ ብሩክ እንዳለማ ይባላል። የመጣሁት ከዚሁ ከአዳማ ነው። ያው ለመወዳደር ዝግጅት አድርጌ ነው የመጣሁት። ሀሳብ አለኝ አሸንፋለሁ የሚል በድምፅ ነው የምወዳደረው። እንደማሸንፍ እርግጠኛ ነኝ። አሸንፋለሁ። ፈተኛው ገና ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺን ማየት ከቀረ እዩ ምኑን ሰመረ። የኔ ሕይወት ያላንቺ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመልስሽ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል። የኔ ሕይወት ያላንቺ አይደምቅም ባዶ ነው። ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለው ለበደልኩሽ በደል በእንባ ብመልስሽ የሚያንሰኝም አይደል፣ ማንባቴ የሚያንሰኝም አይደል። እቴሙች እቴሙች በቃኛ ልልሽም ውስጤን አውቀሽዋል እራሴን አልወቅስም። እቴሙች እቴሙች በቃኛ ልልሽም ውስጤን አውቀሽዋል እራሴን አልወቅስም። አብዛኛው ነገር ደህና ነገር አለ። ይሄ ዜማዎችን የምታጣድፋቸው ነገር ግን መጠንቀቅ መቻል አለብን። ክፍተት ባለ ቦታ ላይ ትክክለኛውን ቴምፖ ቆጥረ ሁለተኛ ዜማ ላይ ሶስተኛ ላይ መግባት አለብን። ዝም ብለህ እያሯሯጥክ መሄዱ ጥሩ አይደለም። ሌላው ወደ ከፍተኛ ድምጾች ላይ ትንሽ የመጨነቅ ነገር አለ እና ሬንጅን ለማሳደግ መሞከር ነው። ለእኔ ጥሩ ነው። በጣም ጥሩ ነው። ተፈጥሮ በጣም ጎበዝ ነህ። ውድድር ምናልባትም የሆነ ዙር ላይ ልትወድቅ ትችላለህ፣ ይሄኛውን ከሄድክ በኋላ ማለት ነው። እሱ አይደለም ለአንተ፣ ተፈጥሮህን አምነህ መቀበል መቻል አለብህ። እሱን ደግሞ ወደ ተግባር መውሰድ መቻል አለብህ። ጥሩ ድምፅ ነው የተሰጠህ እና አታባክ ነው፣ ቆንጆ ነው። አንዳንዶቹ ቃላት አላግባብ ነው የሚታደፉት፣ አንዳንዶቹም ልክ ያልሆነ ቦታ ላይ ነው የሚያርፉት። የራሴ ያልሆነ ደግሞ ድንገት የምትፈልጋቸው ድምፆች አሉ። ግማሾቹ ደግሞ በቃ ቶሎ ለመጨረስ ብቻ የተደረጉ ጥረቶች ናቸው። እነዚህ ላዘፋፈን አያዋጡ አያስኬዱ። እንደ ወደፊቱ ራስህን መን እና በደንብ ልምምድ አድርግበት። ለመድረኩ ይጠቅም ይሆናል። ትንሽ ዋዘፈዛዘው የበዛ ይመስለኛል። ለአንተ ለወደፊቱ አላማ አይጠቅምህም ብዬ ነው እኔማ። ተወዳዳሪ መሆን የምትፈልግ ከሆነ በሌላው እንደዚሁ ለመሄድ ከሆነ አሁን የተሰጠህ ምክር በቂ ነው። ይህን ዙር ይመጥንና ግን በጣም ከልብህ ብትሆን እመርጣለሁ።